መረጋጋት መልካም ነው። ለመሮጥ የተገባ ቀን አለ። አዎ፣ ለመሮጥ፣ ለመትጋት፣ ለመበርታት የተገባ ቀን አለ። አንዳንድ ቀን ደግሞ ረጋ ለማለት፣ ለማሰብ፣ ለመቀዝቀዝ የተገባ ነው። ዛሬ እሁድ ነው፣ የረፍት ቀን። እስኪ ረጋ፣ ሰከን፣ ዝም በልና አስብ። ስለ ኑሮ፣ ስለ ጤና፣ ስለ ጓደኞች፣ ስለ ቤተሰብ፣ ስለ ሥራ፣ ስለ ባልደረቦች፣ ስለ ደንበኞች፣ ስለ አለቆች፣ ስለ መምህራኖች፣ ስለ አገር፣ ስለ መሪዎች፣ ስለ ዜናው፣ ስለ ዓለም፣ ስለ ፈጣሪ አስብ። ስለ ፖለቲካው፣ ስለ ሃይማኖት፣ ስለ ኢኮኖሚ፣ ስለ ቴክኖሎጂ፣ ስለምታስበው፣ ስለ አጀንዳ ካዋዋለ አስብ። የቱ ትኩረትህን ያዘው? ሰማዩን ተመልከተው፣ ፀሐዩን እያት፣ ዛፎቹን እያቸው፣ ነፋሱን አስተውል። በመንገድ የሚጓዙትን የሚተሙትን መኪናዎችና ሰዎችን ልብ በል። ወፎቹን አድምጥ፣ ሌሎች እንስሳቶችንም ተመልከት። ምን ይሰማሃል? ወዳጄ፣ ዓለምና የሰው ልጅ ተፈጥሮ በብዙ ስንክሳር የተሞሉ ናቸው። ባሳለፍከው ሕይወት ብዙ ክስተቶች ታይተዋል። የሚያሳዝንም የሚያስደስትም ሁኔታዎች የሕይወት ገጾች ናቸው። ሁሉም ይመጣል፣ ሁሉም ይሄዳል። ያለፈውና የሚሄደውን በሰላም ሸኘው። አሁን ካለው ጋር በሰላም ተከባብረህና ተሳስበ ኑር። ታመን፣ እመንም፣ የሚመጣውን በልከኛ ተስፋ ተቀበለው። ዘላለማዊ ክስተት የለም ለውጥ እንጂ። ከሁኔታዎች በላይ መሆንን እወቅ። መረጋጋት መልካም ነው። ይህ ሁሉ ሲሆን፣ ነገሮች ሲለዋወጡ ሕይወትን በእርጋታ ማጣጣም የቻሉ ግን ጥቂቶች ናቸው። ሕይወትን ለማጣጣም ሀብት የግድ አይደለም፣ ቢኖር ግን ጥሩ ነው። ግን በልክ ሕይወትን ለማጣጣም ዘመድና ጓደኛ ቢኖር ጥሩ ነው። ግን በልክ ሕይወትን ለማጣጣም ጊዜ ማግኘት አስፈላጊ ነው። ጊዜን በመጠበቅና መቆጣጠር እወቅበት። ጊዜህን መጠበቅና መቆጣጠርን እወቅበት። ሕይወትን ለማጣጣም ጊዜ ማግኘት ብቻውን በቂ አይደለም። መልካም ሐሳብ እንጂ መልካም አስብ። ዛሬ ለራስህ የጽሞና ጊዜ መድብ። አንድ ሰዓት በቂ ነው። ማንም የማይረብሽህ፣ ሬዲዮ የማሰማበት፣ ቴሌቪዥን የማታይበት፣ ስልክ የምትዘጋበት፣ ብቻህን የምታስብበት፣ ሐሳብን የምታበረይበት፣ የምታጠራበት። በሐሳብህ ራስህን በዘላቂ ደስታ ለመምራት አስብ። ለራስህና ለሌሎች ስለ መኖር አስብ። የፖለቲካ መሪዎች፣ የሀብት ልዩነት፣ የሃይማኖት ልሂቃን፣ የብሔር ብሔረሰብ ልዩነት፣ የጾታ ልዩነት፣ ዝምድና፣ ጋብቻ፣ ቅጥር ባንተ ላይ ተጽዕኖ እንደማይፈጥሩ አስብ። ከማንም ከምንም ተጽዕኖ የነጻ ተፈጥሮ እንዳለ አስብ። የሰዎች ወዳጅ መሆንህን አስብ። ሁሉን ማድረግ እንደምትችል አስብ። ትችላለህ። አየሩን ሳብ፣ ወደ ውስጥ ሳብ። ሳትጣደፍ ቀስ ብለህ ወደ ውጭ ተነፍስ። አተነፋፈስህን ተቆጣጠር። ውሃ ጠጣ፣ ሳትቸኩል ጠጣ። መልካም ቃላትን አስብ። ወዳጅነት፣ ፍቅር፣ ሰላም፣ ተስፋ፣ እድገት፣ እረፍት፣ በጎነት፣ ነፃነትን አስብ። መልካም እንደሆነ አስብ። ስለ ሁሉ ነገር ፈጣሪህን አመስግን። ዓለም ላንተ ምቾትና ደስታ የተሰራች ናት። ደስ ይበል። በሩጫ ቀን በትጋት እንድትሮጥ፣ በረፍት ቀን ጥሩ እረፍ። ነገን መልካም ለማድረግ ነገ ጥሩ ለመስራት ዛሬ እረፍ። መረጋጋት መልካም ነው። እረፍት ከሐሳብ መረጋጋት ይጀምራል። ሐሳብህን አረጋጋ። እረፍ፣ እርፍ በል። ዛሬ ያንተ ቀን ነው። መልካም ቀን ይሆንልህ። ያበደ ነው።